አቶ ደመቀ መኮንን የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት ምክትል ጠቅላይ ሚኒስትር ክብርት ወይዘሮ ማዓዛ አሸናፊ የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት የተከበራችሁ ሚኒስትሮች የተከበራችሁ ከፍተኛ የመንግስት ኃላፊዎች የተከበራችሁ የሃይማኖት አባቶች ክብራትና ክብራት ከሁሉ አስቀድሜ እንኳን ለ2013 ዓመት በሰላም አደረሰን በሰላም አደረሳችሁ። ሰው የዘራውን ሲቅሙለት የወለደውን ሲስሙለት ይደሰታል። አርአያ ለሆኑን ሁሉ ልናመሰግን ወርሃ ቃግሜን አራተኛውን ቀን የአዲስ ዓመት መዳረሻ ምሽት መሰባሰባችን ፍሬ ጉዳይም ማመስገን ነው። ወርሃ ቃግሜን አምስት ቀናት በይቅርታ ጀምረን በአብሮነት ደምቀን በአምባሳደርነት መስክረን በዚህ ምሽት ደግሞ ለምስጋናው ተሳትፎ በአንድነት ከተመናል። ስለሆነም ጥሪያችንን አክብራችሁ ስለተገኛችሁልን ከልብ ላመሰግን ወዳለሁ። ማመስገን ላመስጋኙ ደስታ፣ ለተመስጋኙ የቀጣይ መንገድ ጭማሪ ህይወት ምዕራፍ አይነተኛ ትጥቅ ነው። እኛ ኢትዮጵያውያን በዘመናት መካከል 13ኛዋን ተጨማሪ ወር ስንቸር የ12 ወራት ተግባራችንን ቆም ብለን አስበን ላገኘነው መልካም ውጤት እንኳን በሰላም አደረስከን ተመስገን፣ ላጠፋነው ደግሞ ይቅር በለን እያል በአዲስ ዓመት በአዲስ መንፈስ የተሻለ ተግባር ልንፈጽም እንደሚያስፈልግ እያሰብን የምንዘጋጅበት ነው። ዘመን በየተሰማራንበት ሙያ አገልግሎታችን የሚለካበት ሚዛን ነው። መመሰጋገን የስልጣኔ ዳርቻ ነው። ስነ ፍጥረት የተፈጥሮ ሂደቱን ተከትሎ በተፈጥሯዊ ክዋኔው ያመሰግናል። ምድር ባደይ አበባ በማስጌጥ የመስከረምን መጥባት እንድናመሰግን ታደርገናለች። አዋፍ በዜማቸው ለምስጋና ፍጥረቱን ይቀሰቅሳሉ። ዜመኛው ተቀብሎ ክብር ተመስገን ብሎ ምስጋናን ይሰጣል። ገበሬው አዝመራውን እያየ በተስፋ ብርሃን ተሞልቶ ፈጣሪውን ያመሰግናል። ከዚህ ሁሉ በላይ ግን ትጋትና ዝቅ ብሎ ማገልገል ማመስገንን ይቀድሙታል። ለማመስገን ምንጩ አገልጋይነትና ትጋት በመሆኑ የምስጋና ደርዙ ክብር ለሚገባው ክብር መስጠት ነው። ክብር ምክትል ጠቅላይ ሚኒስትር፣ የተከበራችሁ የከተማችን ነዋሪዎች፣ ክብራትና ክብራን፣ እስቲ መለስ ብለን ልናመሰግናቸው ሲገባ ያላመሰገናቸው ወላጆቻችን፣ ጓደኞቻችን፣ ወንድም እህቶቻችን፣ ሰራተኞቻችን፣ ቤተሰብ፣ ጎረቤት፣ ወገንን ሁሉ እናስብ። ለምን ለማመስገን እንዳልቻልንም ላንዳፍታ እንጠይቅ። ለአብነት ያህል በዙሪያችን ልናመሰግናቸው ሲገባ በሚገባ ያላመሰገናቸው ብርቱ ሰራተኞች አሉ። ዘመን የማይተካው ውድ ሕይወታቸውን ለአደጋ አጋልጠው እኛን ለመፈወስ እየደከሙ ያሉ የሕክምና ባለሙያዎች፣ ወጥተን መግባታችን እንዲሰምር ያደረጉ የሕግ አስከባሪና የፍትህ አካላት፣ ከእውቀት ብርሃን እንድንሳተፍ ያገዙን መምህራኖችና ችግሮቻችንን መፍትሄ እያፈለቁ እንድንዘልቅ ያደረጉን ምሁራኖች፣ የሥነ ምግባርና የጸሎት ቋት የሆኑ የሃይማኖት አባቶች፣ የሚመርቁን ሽማግሌዎች፣ አዛውንቶች፣ አዲስ አበባን እንደ ስሟ ውብ ለማድረግ ሌት ተቀን የሚተጉ የከተማችን የጽዳትና የውበት ሰራተኞች፣ ዝቅ ብለው ቆሻሻን ከጫማችን ሲጠርጉ የሚውሉ ሊስትሮች፣ በጥንቃቄ እያሽከረከሩ
ካሰምንበት በጊዜው እንድንደርስ የሚያገለግሉን ሾፌሮች ከራስ በላይ ለሌሎች መኖርን ትርጉም የተረዱ በጎ ፈቃደኞች ባንዲራችንን ከፍ አድርገው ያስከበሩን አትሌቶች አርቲስቶች ጋዜጠኞች ለወገን የሚያስቡ ምስጉን መሆን ለወገን የሚያስብ ምስጉን መሆኑ ገብቷቸው ማህበረሰብን የሚደግፉ ባለሀብቶች በአጠቃላይ ሁሉን ጠርቶ መጨረስ አይቻልምና ልናመሰግናቸው ሲገባ ያላመሰገናቸው ሁሉ ዛሬ በአክብሮት ዝቅ ብለን እናመሰግናቸዋለን እንላቸዋለን። በእርግጥ ለማመስገን የሚያስመሰግን ስራ መስራት ሚዛኑ ነው። ለበጎ ተግባራችሁ የሚሆን ምስጋና ከኛ ወደ እናንተ ብቻ ሳይሆን ከእናንተ ወደ ማህበረሰባችን እንዲተላለፍም እንፈልጋለን። አመስጋኝ ማህበረሰብ የተመሰገነች ሀገርን ይፈጥራል። ማመስገን ማስፈንጠሪያ ነው። ተመስጋኙን ያተጋዋል። በማመስገናችን አንዳችም የሚጎልብን ነገር የለም። ይልቁንም ክብር ለሚገባው ክብርን እንሰጣለን። ክቡር ምክትል ጠቅላይ ሚኒስትር፣ የተከበራችሁ የከተማችን ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክብራትና ክብራን፣ አዲስ አበባ በአዲስ የተስፋ ብርሃን በሚል አሻጋሪ ሐሳብ የተጀመረው ንቅናቄ አዲስ አበባን ጉዞዋ የሚጠናከርበት የምትታደስበት ነዋሪዎቿ እርስ በርሳቸው መስተጋብራቸውን የሚያጸኑበት ማገልገል ክብር መሆኑን የተረዱ አመራሮችና ሰራተኞች ዝቅ ብለው ህዝባቸውን የሚያገለግሉበት ይሆን ዘንድ ጣላቸውን የሚያድሱበት መርሃ ግብር ነው። እንዲሁም አዲስ አበባ ዛሬ ደረሰችበት ትደርስ ዘንድ የተጉ ሰራተኞች፣ የመሩ አመራሮች፣ የቀድሞ ከንቲባዎችን ዝቅ ብለን ልናመሰግናቸው እንወዳለን። አዲስ አበባ እንደ ስሟ አበባ ተመሰል ዘንድ የተለያዩ የሜጋ ፕሮጀክት ሐሳቦችን በማመንጨት ማህበራዊ ችግሮች እንዲፈቱ ለማድረግ መሐንዲሳችን ሆነው የረዱን የመሩን ክቡር ጠቅላይ ሚኒስትራችንንም ጅጋርገን እናመሰግናለን። የከተማችን ነዋሪዎች፣ የከተማውን አስተዳደር ጥሪ ሁሉ እየተቀበላችሁ አብራችሁን ለቆማችሁ፣ ለተጋችሁ፣ ለታገሳችሁን፣ ለተባበራችሁን ሁሉ እጅግ አርገን እናመሰግናለን። ማመስገን ባህል ሆኖልን የምንኖርባት የሁላችንም ከተማ እንድትሆን በጋራ አብረን እንድንሰራም ጥሪ ማቅረቢያ መርሃ ግብራችን ነው። መልካም ዘመን መልካም የመልካም ስብዕና ውጤት ነው። ፍትህና ርዕት ጠንክሮ ለጋስነት አደባባይ ወጥቶ ጥላቻና ስግብግብነት ጽዩፍ ሆኖ መጠፋፋት የፖለቲካ ርዕዮተ ዓለም ጠፍቶ እኔ ለኔ እኔ ብቻ ሳይሆን አጋር ሆኖ በመስራት ለማሳበብ ሳይሆን ችግር ፈቺ ሆኖ ለመርዳት ለመወነጃጀል ሳይሆን ለመተራረም የፈጠንን ከሆነን የከተማችንና የነዋሪዎቿን ችግር በፍጥነት መፍታት እንችላለን። የዛሬ ምስጋናችንንም ልዩ የሚያደርገው የከተማችን ነዋሪዎች እኔ ለወገኔ ብለው ያበረከቱትን ልዩ አስተዋጽኦ ለናወድስ የተዘጋጀ ፕሮግራም መሆኑ ጭምር ነው። በዚህ አመት ዓለምን የፈተነው በሀገራችንም ማህበራዊና ኢኮኖሚ ጫና መነሻ የሆነውን የኮቪድ-19 ለመከላከልና ለመቆጣጠር የምናደርገውን ጥረት በማገዝ ለ290 ሚሊየን ጥሬ ገንዘብና በአይነት ድጋፍ በማሟላት የረዱን ጀግኖቻችን በመካከላችን ይገኛሉ። ለመኖር ፈታኝ በሆነ ዝናብና ፀሐይ በሚፈራረቅበት ቤት ውስጥ ይኖሩ
የነበሩ አቅመ ደካሞች ቤቶችን በመለየት በጠቅላላ 2050 ቤቶችን ከበጎ ፈቃደኞች ጋር በመሆን በማደስ 84 ሚሊዮን ብር ያህል ገንዘብ አውጥተን ለተለያዩ መሰረታዊ የጤና የመጸዳጃ አገልግሎቶችንም በማሟላት የተሻለ ቤት እንዲኖራቸው ያስቻሉንም ደጋፊዎቻችንና አጋሮቻችን በዚህ ፕሮግራም ላይ ታድመዋል። ለተማሪዎች የትምህርት ቁሳቁስና አንድ ጫማና አንድ ቦርሳ ለአንድ ተማሪ በማለት ለ600,000 ተማሪ ይህንኑ ቁሳቁስ ለማቅረብ ባደረግነው ጥሪ ባለፉት 2 ሳምንት ውስጥ ብቻ 163 ሚሊዮን ብር ድጋፍ ያደረጉልን ለጋስ ወገኖቻችን በዚህ ፕሮግራም ላይ የምናመሰግናቸው ናቸው። በተጨማሪም አዲሱን አመት በማስመልከት ላስጀመርነው የማዕድ ማጋራት ፕሮግራም በጥቅሉ 70 ሚሊዮን ብር የሚያክል በጥሬ ገንዘብና በአይነት ድጋፍ አድርገውልን 480 ሺህ ቤተሰቦችን በዚህ በዓል ማዕድ ማጋራት እንድንችል ጉልበት የሆኑን በዚህ ፕሮግራም ታድመዋል። እንዲሁም በዓሉን ምክንያት በማድረግ የዋጋ ግሽበትና የኑሮ ውድነቱን ለመደጎም ዘይትን ከቀረጥ ነጻ እንዲገባ በማድረግ የኢንዱስትሪና የግብርና ምርቶችን ከአምራቾች በቀጥታ ለህብረት ስራ ማህበራትና ለሸማቾች በማቅረብ ነዋሪዎቻችንንም መደጎም የቻልንበት ወቅት ነው። ይህንን ሁሉ የጀግንነት ተግባር የፈጸማችሁ ለመራችሁና ላስተባበራችሁ በከተማው አስተዳደር ስም ከልብ ምስጋናዬን ላቀርብላችሁ ወዳለሁ። በመጨረሻም ይህ አርአያነት ያለው ኢትዮጵያዊ አብሮነት ተጠናክሮ እንዲቀጥል ጥሬን ያቀርብኩ አዲሱ አመት መልካም ጅማሮቻችንን የምናስቀጥልበት አዳዲስ ፕሮጀክቶችን የምንጀምርበት ያጎደልነውን የምንሞላበት ያጠፋነውን የምናስተካክልበት በመስጋና ውስጥ ያለውን ድል በጋራ የምንቋደስበት እንዲሆንልን ከልብ እመኛለሁ። መልካም አዲስ አመት አዲስ አበባን በአዲስ የተስፋ ብርሃን እንድታብብ ሁላችንም እጅ ለእጅ ተያይዘን እንስራላለሁ። እግዚአብሔር ኢትዮጵያና ህዝቦቿን ይባርክ። አመሰግናለሁ።